በምስራቅ ጎጃም ዞን ስናን ወረዳ በየጠድ ቀበሌ በአስሩ የአማራ ክልል ዩኒቨርሲቲዎች በተዘጋጀው መርሃ ግብር ከ10,000 በላይ ችግኞች ተተክለዋል። መርሃ ግብሩ የፌዴራል ትምህርት ሚኒስቴር ዴታን ጨምሮ ከፍተኛ የስራ ኃላፊዎች፣ የዩኒቨርሲቲ የስራ አመራሮችና የሀገር አቀፍ ሚዲያዎች የተሳተፉበት ሲሆን ጮቄን የማልማት ተግባሩ በትኩረት ሊሰራበት እንደሚገባ ተገልጿል። የምስራቅ ጎጃም ዞን አስተዳደር የህዝብ ግንኙነት አማካሪ አቶ ተስፋዬ በላይ በየጠድ ቀበሌ በአስሩ ዩኒቨርሲቲዎች ተሳትፎ የተከናወነ የችግኝ ተከላ መርሃ ግብር ጮቄና አካባቢውን የውሃ መጠን ለመጨመርና አፈሩ በጎርፍ ተጠርጎ እንዳይወሰድ የሚያስችል ነው ብለዋል። የተተከሉ ችግኞችም ጸድቀው ዛፍ እስኪሆኑ ተገቢው እንክብካቤ ይደረግላቸዋል ብለዋል። የዛሬው የአረንጓዴ አሻራ ቀን መርሃ ግብር ዋናው ዓላማ የታላቁ የህዳሴ ግድብ አስተሳስረን አካባቢያችንን አረንጓዴ በማድረግ የሚሄደውን አፈር ለማስቀረት የአካባቢያችን ልምላሜ ደግሞ ለማጠናከርና በአካባቢያችን ያለውን የውሃ መጠን ከፍ ለማድረግ ታሳቢ ተደርጎ የተዘጋጀ ፕሮግራም ነው። በዚህ ፕሮግራም መትከልና መመለስ ብቻ ሳይሆን የተከልናቸው ችግኞች መጽደቃቸውን መከታተል፣ መንከባከብ፣ መጠበቅ በጣም አስፈላጊ ነው። ይሄን የምናደርገው በአንድ በኩል ከአካባቢያችን የሚሄደውን በጎርፍ ተሸርሽሮ የሚሄደውን አፈር ለማስቀረት ነው። በሌላ በኩል ደግሞ የአካባቢ መራቆት የአፈር ለምነት መቀነስ ስላለ እዚያ አካባቢ ያለውን ችግር ችግኝ በመትከል ለመከላከል ለመጠበቅ ነው። ትልቁና አገራዊ ግቡ ግን ታላቁ የህዳሴ ግድብ የሁላችንም አይን ያረፈበት በየቀኑ የምንከታተለው ግድባችን ስለሆነ ግድቡ ለረዥም ጊዜ አገልግሎት እንዲሰጥ በአፈር ደለል እንዳይሞላ እና የውሃ መጠኑ ደግሞ ከአመት አመት ፍሰቱ እንዳይቀንስ እሱን ታሳቢ አድርገን እየሰራን ያለንበት ሁኔታ ነው። አላማው ከዚህ ጋር በቀጥታ የተሳሰረ ነው። የጠድ ቀበሌ ኗሪ የሆኑት አርሶ አደር ሰው አለም ብስቴ ችግኙ የተተከለበት ቦታ በጎርፍ በመጠረጉ ለአካባቢው ኗሪዎች ጥቅም እየሰጠ አልነበረም ብለዋል። አካባቢው በመራቆቱና ከስፍራው የሚነሳው ጎርፍ ለአካባቢው ችግር እየሆነ እንደነበር የገለጹት አርሶ አደሩ የተተከሉ ችግኞችን በመንከባከብ እንዲጸድቁ የበኩላቸውን አስተዋጽኦ እንደሚያደርጉ ተናግረዋል። ወሩ በጣም የተራቆተ ነው የነበረ። ይሄ የራሽ ቦታ ነው የነበረ፣ ግን ሲታው ከውቱ ሲቆምበት እየተደረመሰ እየተናደ አፈሩ በጎርፍ እየተሸረሸረ ሄደ። ስለዚህ እንዲያውም አሁን ግማሹን ትከልበት ግማሹን እንዲህ እየተባለ እየተጓተተ ነበር። አሁን ዘንድሮ ያው ተጋለበሰው፣ እናንተም ተጋለበሳችሁ። አሁንም ቢሆን ትልቅ እድል ነው ያገኘ ነው። ትልቅ ሰው አይደለም ሰው፣ መሬቷም ትልቅ እድል ነው ያገኘች። ለወደፊቱም እናጠናከራለን። የእናንተንም ደስ ብሎናል። ስለዚህ አሁንም ቢሆን ለወደፊቱ ጨርሳችሁ ደግሞ እንዳትርቁን እናረጋለን። ከዚህ ቀደም እንደውም በዚህ በቀበሌው ላይ ትንሽ ደርግ የተከለው ትክልት ነው ያለ እንጂ አሁን ያንተ መሬት ናንተ መሬት ነው እየተባለ የተከለ ቀርቷል፣ ልማት ቀርቷል። ስለዚህ የተራቆቱ መሬቶች መትከላቸው በዛሬው ዕለት እኔ በእውነት በጣም ደስ ብሎኛል። እንዲጸድቁ እንከባከበዋል። አሁን ዘበኛ ቆሟል፣ ዘበኛ ተደርጎበታል። ህብረተሰቡም መራሱን በራሱ በእውነት ከፍተኛ እድል እያደረገ ነው፣ እየተቋመ እያደረገ ነው። ያን እየያዘ እየተባበረ እየጠበቀ ነው። እንደው ከብቶቻቸው እንዴት ልታውሉ አስባችኋል? ይሄን እንዴት ነው በደንብ ንገሩን፣ እንዴት ነው የምጠብቁት ወደፊት የሚለው ከብቶችም አንደኛ ሌላ አለ፣ ሁለተኛ እዚህ መጠው ለማይጠቀሙት ነው። አሁን ህብረተሰቡ የሚወሰነ ለማይጠቀሙት እዚህ መጠው ወይም ተወጋግተው ወይም እዚህ ገደል ላይ ገብተው ተመሰብረና ተመሞት በስተቀር ጥቅም የላቸውም የሚል ነው ህብረተሰቡ የወሰነ። ሌሎች ላይ ሻላለው ላይ ይቆማሉ፣ አለበዚያ አስረን አጽደን ነገ ቢሆን እንጠቀማለን የሚል ነው ህብረተሰቡ። ህብረተሰቡ አሁን ግንዛቤው እያደገ እየበለጸገ ነው ያለ። በእውነት ለምንድን ተጉዳቱ ተጠቀሜታው ጉዳቱ እያመዘነበት ሆነ። አየው እና አሁን በተነሳሽነት ያደረገው ህብረተሰቡ ይሄ ነው።
የምስራቅ ጎጃም ዞን ብልጽግና ፓርቲ ጽፈት ቤት ኃላፊ አቶ አስቻለው አለምሪ በበኩላቸው የችግኝ ተከላ መርሃ ግብሩ ዓላማ የህዳሴውን ግድብ በደለል ከመሞላት መታደግና አቅሙን ማሳደግ ነው ብለዋል። የዛሬው የአረንጓዴ አሻራ ማስቀመጥ ቀን ወይም የችግኝ ተከላ ቀን በዞናችን በሁሉም ወረዳዎች በ22ቱም ወረዳዎች የችግኝ ተከላ ፕሮግራም ይካሄዳል። ዋና ዓላማው ደግሞ እንግዲህ በሀገራችን አሁን ባለው ተጨባጭ ሁኔታ የታላቁ የህዳሴ ግድብ እየተገደበ ያለበት ወቅት ነው ያለ። እሱ በደለል እንዳይሞላ እሱን የመጠበቅ ነው ዋና ዓላማው። እና ይሄ ደግሞ እዚህ ዛሬ የምናካሄድበት የተከላ ቦታ የኛ የራሳችን ዞን በምስራቅ ጎጃም ዞን የሰናን ወረዳ የጠድ ቀበሌ ነው። ይሄ ደግሞ አንዱ የአባይ ተፋሰስ አንድ ቦታ ነው። ስለሆነም ከዚህ አካባቢ ላይ ይሄን የችግኝ ተከላ ፕሮግራም ማካሄድ ማለት አባይን አቅሙንም ማጎልበት ፕላስ ከዚህ ተጠርጎ የሚሄደውንም አፈር የመጠበቅ ስራ ነውና የአባይን አቅም ከመጨመር አኳያ በአጠቃላይ የህዳሴ ግድቡን ውጤታማ ከማድረግ አኳያ ትልቅ ፋይዳ ስላለው ነው የዛሬው የተከላ ቀን ዋነኛነት።